ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ይህ የነጽ የማርያም ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ዛሬም ደግሞ እንደተለመደው አዲስ ቪዲዮ ይዤ መጥቻለሁ። ከታይትሉ እንደምታዩት ስለ ታዋቂ ዩቲዩበሮቻችን ነው ይዤ የመጣሁት። እነሱም ዘመድኩን በቀለ፣ ዮኒ ማኛ እና ጂጂ ኪያ ናቸው። የማያውቃቸው ሰው አይኖርም ብዬ ገምታለሁ። እርግጠኛ ነኝ የማያውቅ ሰው የለም። ዮኒ ማኛና ጂጂ ኪያ በዩቲዩብ ላይ በጣም የቆዩ ናቸው። በጣም ታዋቂዎች ናቸው። ዘመድኩን በቀለም እንደዛው ታዋቂ ነው። ነገር ግን ወደ ዩቲዩብ ከተቀላቀለ ቢያንስ 3 ወር ወይም 4 ወር ቢሆነው ነው እና በዩቲዩብ ታሪክ ብዙ ሪከርዶችን ሰብሯል። ከዮኒ ማኛና ከጂጂ ኪያም በላይ በጣም ቪወር ነበረው፣ በጣም ተከታይ ነበረው። በዛ ላይ ሪከርድ ሰብሮ ነው ዩቲዩብ የተቀበለው ማለት ነው። በዛ ላይ ለኦርቶዶክስ ተዋህዶ የሚቆም ሰው ነው። ጂጂ ኪያ እና ዮኒ ማኛ ደግሞ ፖለቲከኛ ናቸው። ጂጂ ኪያ የኦሮሞ፣ ዮኒ ማኛ ደግሞ የአማራ ሆኖ ነው ማለት ነው የሚሰሩት። ረጅም ጊዜያትን ቆይተዋል። ነገር ግን አሁን ላይ ዩቲዩብ አታስፈልጉም ብሎ አሰናብቷቸዋል ማለት ነው። ቻናላቸው ተዘግቷል። የሶስቱም በአንዴ ባልታወቀ ነገር ነው የተዘጋባቸው ቻናሉም። ከእንደገና ደግሞ ቪዲዮዋቸው ምንም ነገር የለም። አሁን ላይ ሰርች ብታደርጉ ዮኒ ማኛ ብላችሁ ዘመድኩን ብላችሁ ሰርች ብታደርጉ ቪዲዮዋቸውም እራሱ የለም ማለት ነው። ከባድ እርምጃ ነው የተወሰደባቸው። ከዚህ በፊት ዮኒ ማኛ ለአንድ ወር ተቀጥቶ ነበር። ነገር ግን መልሰው ከፈቱለት። ከከፈቱለትም በኋላ ደህና ሆኖ አሪፍ ሆኖ በጎ አድራጎቶችን እየሰራ ነበር። ምንም አይነት ጥፋት አላጠፋም ነበር። በፊቱ ጥፋት ከሆነ አላውቅም። ብቻ የሶስቱም ተዘግቷል ማለት ነው እና ዘመድኩን በቀለ ፌስቡክም ከዚህ በፊት ተዘግቶበታል፣ ዩቲዩብም ተዘግቶበታል። አሁን ላይ ቴሌግራም ነው የሚጠቀመው እና በቴሌግራም ላይ ለእኛ ለዩቲዩበሮች ያስተላለፈው መልእክት አለ ማለት ነው። ለዩቲዩብ ተከታዮች ብሎ ያስተላለፈው መልእክት አለ። ያንን መልእክት የማነብላችሁ ይሆናል። አብራችሁን ቆዩ። አርዕስቱ እንደዚህ ይላል፣ በዩቲዩብ የሆነው እንዲህ ነው ይላል። እኛ እንደነሱ አንተባበርም እንጂ ብንተባበር አይችሉንም ነበረ። ቢያንስ ለለቅሶ አሳምረው ነበረ፣ እጮህልህም ነበረ፣ እለምንልህም ነበረ፣ እሟገትልህም ነበረ። ይኸው ነው አለ። በእኔ በኩል ያልተዘጉ 99 ወለል ብሎ ተከፍቶ የሚጠብቁኝ በሮች ስለሚታዩኝ በሁለቱ በተዘጉብኝ ትናንሽ መስኮቶች አልጨነቅም። በቀደም እለት ከፌስቡክ መንደር ገፍትሮ ዩቲዩብ መንደር ጣሉኝ። አሁን ደግሞ ከዩቲዩብ መንደር ገፍትሮ አውጥተውኛል። ሳስበው ግን ወይ ሳተላይት ላይ እወድቃለሁ ወይ ደግሞ የሆነ የራሴ መንደር መስርቼ አርፈዋለሁ። ጠብቁኝ ቱ ምን አለበሉኝ ዘመዴ። ስለ ዩቲዩብ ተከታታይ ወዳጆቼ በሙሉ ዛሬ ደግሞ በእግዚአብሔር ኃይል ሌላ ድል በዩቲዩብ ላይ ተቀናጅቻለሁ። ስሙት፣ እነሆ ዛሬ ደግሞ ዩቲዩብዬ ልክ እንደ አጅሮ ፌስቡክ ያለ ምንም ማስጠንቀቂያና ያለ አንዳች ማሳሰቢያ እኔ ዘመዴን በዩቲዩብ ቪዲዮ እንዳልሰራም ሳይሆን ቪዲዮ እራሱ እንዳላይ አድርጎ በድርጅቱ አሰራር መሰረት ባልተለመደ ከህግ አግባብ ውጪ በሆነ መንገድ ከባልቦሏ አጥፍቶ ቻናሉን ጭምር እንዳልጠቀም ማድረጉ በጻፈልኝ ደብዳቤ አሳውቆኛል። ቪዲዮዎቼንም ሙሉ በሙሉ ዘግቷቸዋል፣ ቆልፎባቸዋል። እኔ ዘመዴ የስላሴ ባሪያ፣ የድንግል አሽከር፣ ሁሌም ዘውትርም አሸናፊ ነኝ። እኔ ዘመዴ የድል አድራጊው፣ የይሁዳ አንበሳ፣ የኢየሱስ ክርስቶስ የመድኃኔዓለም የአማኑኤል ልጅ እኮ ነኝ። አሁንም አሸናፊ ነኝ፣ አሸንፌዋለሁም። ይህንን ወራዳ ዓለም አሸንፌዋለሁ። በንግግር በውይይት በእውነት የማያምን ዓለም አሸንፌዋለሁ። ዩቲዩብ ታሪክ በሰዓት ውስጥ 55,000 ሰው ቁጭ ብሎ የሚያየው እንደኔ ተራ የሆነ ሰው አይቼም ሰምቼም አላውቅም። እኔ ግን አድርጌዋለሁ። በዩቲዩብ ታሪክ በሰዓት ውስጥ 20,000 30,000 ላይክ ሼር የሚያደርግ ተራ ሰው አይቼ አላውቅም። በእኔ ግን ታይቷል። በዩቲዩብ ታሪክ በባዶ ሜዳ 17,000 ሰብስክራይበርስ በአንድ ቪዲዮ ሞኔታይዝድ የተደረገ አላየውም። በሶስት ወር ውስጥ 155,000 ሰው ሲከተል 7 ሚሊዮን ሰዓት የታየለት አልሰማውም። ይሄ ሁሉ አስደንግጧል፣ ጀርመኖቹንም ጭምር።
ዜጋ ሀገሬን እንደ አማኝ የጥንታዊቷን የብሔራዊቷን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክብሯን እገልጣለሁ፣ ሞገሷንም አሳያለሁ፣ ትውፊቷንም ቀኖናዋንም ዶግማዋንም ሳልፈራ ሳልሳቀቅ ለዓለሙ ሁሉ እመሰክራለሁ፣ ወደፊትም እመሰክራለሁ። እኔ እንደ ዜጋ ሀገሬን እንደ አማኝ የጥንታዊቷን የብሔራዊቷን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ክብሯን እገልጣለሁ፣ ሞገሷን አሳያለሁ፣ ትውፊቷን ቀኖናዋን ዶግማዋንም ሳልፈራ ሳልሳቀቅ ለዓለም ሁሉ እመሰክራለሁ፣ ወደፊትም እመሰክራለሁ። እኔ ዘመዴ ፍጹም የማልሳሳት በሁሉም ነገር ትክክል ነኝ ማለቴ አይደለም፣ እስታለሁ እሳሳታለሁም። እንዲያ ማለቴ የሚያስከፋው ካለ ግን በአናቱ ይተከል፣ ገደል ይግባ፣ እንጦሮጦስም ይግባ፣ ጉዳይም አይደለም። ዩቲዩብ ሰርቼ ያገኘሁት ገንዘቤ እናንተ የሰጣችሁኝ ገንዘብ ጭምር ሁሉንም ዩቲዩብ ሙሉ በሙሉ አልሰጠኝም። ስቲከር ገዝታችሁ የረዳችሁኝ ገንዘቤን ጭምር አልሰጠኝም። ከሳሽ የኢትዮጵያ መንግስት እንደሆነ መረጃው ደርሶኛል። የእኛው ጉዶች ጭምር አሉበት አሉ። እኔ ግን እውነት ከመግለጥ በቀር ያጠፋሁት ጥፋት የለም፣ አንዳችም ጥፋት አላጠፋውም። ስለዚህ ከዳስታር በቀር ከድል አድራጊነቴ በቀር ሌላ ነገር አይሰማኝም። ለቤተ ክርስቲያኔ ስለተጨቆኑ ነገዶች ከመጮ ከማልቀስ በቀር ያጠፋሁት ጥፋት የለም። ደግሞም ጥፋት እንኳን ባጠፋ ዩቱብ ማስጠንቀቂያ እንደሚሰጥ አውቃለሁ። ማስጠንቀቂያ ሲሰጥም ደግሞ ያስጠነቀቀበትን ምክንያት አብሮ እንደሚጽፍ አውቃለሁ። በእኔ ላይ ግን የተደረገው የተገላብጦች ነው። በቃ ዘጉት ዘጉት። ይህ ማለት በቃ መንገዶች ሁሉ ተዘጉ ማለት አይደለም። የተዘጉት የዩቱብ ፌስቡክ ደጆች ብቻ ናቸው። ገና ያልተዘጉ 98,000 በሮች ከፊቴ ይታዩኛል። ሁሉም በሮች አንኳኳለሁ። ዌብሳይቶች፣ የሳተላይት ሚዲያ በፊቴ ቆመው የሚታዩኝ ናቸው። አንኳኳቸው አለው። እስትንፋሴ እስከሚቆም ወደ አይስክሬን አልሰጥም። ዩቱቤን ካዘጉትና ካመለከቱት መሀል የራሳችን ጉዶች እንዳሉበት ሰምቻለሁ። በለጠን አሸነፈን ባዮች አመልካቾች እንደነበሩም ሰምቻለሁ ብለዋል ዘመድኩን በቀለ። እንግዲህ ከዚህም በላይ ብዙ ነገሮችን እየጻፈ ነው ያለው። አሁንም ድረስ ከቀን ጀምሮ በዛው እየቀጠለ እየጻፈ ነው ያለው። ከዚህም ተጨማሪ ደግሞ በዘመድኩን ስም የሚጠቀሙ ዩቱበሮች እንዳሉም ተናግሯል። ዘመድኩን በቀለ የሚል ዩቱብ ቻናል የኔ አይደለም፣ እንዳትሸወዱ በውሸታሞች ብሎ መልእክቱንም አስተላልፏል። ስለዚህ እኛም እንጠቀቅ ማለት ነው። ዘመድኩን በቀለ አይደለም ማለት ነው እየተጠቀመ ያለው። ስለዚህ የዘመድኩን በቀለ ወዳጆችና ተከታዮች ቴሌግራም ላይ መከታተል ትችላላችሁ። ከዚህ በኋላ እንግዲህ ተዘግቶባቸዋል። እንግዲህ ፈጣሪ ያስከፍትላቸው፣ ቢከፈትላቸው ለእኔ ደስታዬ ነው። ደስ ነው የሚለኝ በጣም ሰው ቢጠቀም። እነ ዮኒ ማኛ መሆኑ ጂጂ ኪያ ቢከፈትላቸው ደስታዬ ነው። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ አትርሱም።